ሰላም ውድ የትህትና ቢዩቲ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ። እንዴት ናችሁ? ጊዜያችሁን እንዴት እያሳለፋችሁ ነው? እኔ በጣም ደህና ነኝ። እኔ ቻናል ውስጥ ስትገቡ የመጀመሪያችሁ የሆናችሁ እንዴት ናችሁ? ሰብስክራይብ አድርጉ። እስካሁን በለቀኩት ቪዲዮ ላይ በጣም ጥሩ አስተያየታችሁን ሰጣችሁኛል። አመሰግናለሁ። ሞክራችሁትም እንደረዳችሁ ብዙ ነገር ነግራችሁኛል። ቴንኪዩ። አሁንም ለእናንተ ይጠቅማል ብዬ ያሰብኩትን ነገር ዛሬ ይዤላችሁ መጥቻለሁ። ዛሬ እንደምታዩት በሹራብ ምናምን እንትን ብዬ ነው የመጣሁት። አንዳንድ ጊዜ ዝናብ ሲዘንብ ምናምን አየሩ ሲለዋወጥ ጉንፋን፣ ጉሮሯችሁን መታመም፣ እንደ ሳይነስ አለርጂ ነገር የሚያስቸግራችሁ ሰዎች ካላችሁ በጣም ፍቱን መድኃኒት የሆነ እኔ ሁልጊዜ የምጠቀምበትን ነገር ይዤላችሁ መጥቻለሁ ማለት ነው። ስለዚህ ይሄንን ነገር ለመስራት የሚያስፈልጉ ነገሮች ምን ናቸው? ማር ያስፈልገናል፣ ሎሚ፣ ብርቱካን እና እርድ ያስፈልገናል። ስለዚህ እንዴት እንደምንሰራው ትከታተሉኛላችሁ። ከዛ በኋላ ለጉንፋን ምናምን ካለ በጣም ጥሩ ነው። በጣም ሙቀት ይሰጣል ምናምን። የእርድን ጥቅም ታውቁታላችሁ። ሰውነታችን ውስጥ ያለ ኢንፌክሽን ምናምን ያስወግድልናል። ሎሚ ሲትሪክ አሲድ አለው፣ በጣም ሃይ የሆነ። ኦሬንጅ ቫይታሚን ሲ አለው፣ በጣም ይጠቅመናል። ስፔሻሊ አሁን ያለንበት ሁኔታ እንደዚህ አይነት ነገሮችን በደንብ መጠቀም አለብን። ኢሚዩን ሲስተማችንን በጣም ቡስት ያደርገዋል። ስለዚህ ምንም አይነት ነገር ሲኖር የመከላከል አቅማችን ከፍተኛ ያደርገዋል ማለት ነው። ማር ንጹህ ማር መሆኑን ቼክ አድርጉ። ሁሉ ጊዜ የምናገረው ነገር ነው። ንጹህ ማር መሆኑን ቼክ አድርጉ፣ ኦርጋኒክ መሆኑን። እርዱም እንደዛው ንጹህ እርድ። ሜቢ በሌላ ጊዜ ያው እርድ ታውቃላችሁ ሲመጣ እንደዚህ ነው እና እራሳችሁ ቤት ውስጥ ማዘጋጀት ትችላላችሁ፣ መፍጨት ትችላላችሁ አዘጋጅታችሁ። ሜቢ በሌላ ቪዲዮ እርድ እንዴት አድርገን ቤታችን ውስጥ አጥበን አስተን አድርቀን እንዴት አድርገን መፍጨት እንዳለብን አሳያችኋለሁ። አሁን እና ሌላ ምን ያስፈልገናል? ጂንጀር ያስፈልገናል፣ ዝንጅብል ያስፈልገናል። ስለዚህ አሁን አሰራሩን አብረን እናያለን ማለት ነው። መጀመሪያ የሚያስፈልገን አንድ ሎሚ ነው። ሎሚያችንን እንቆርጠዋለን በተቻለ አቅም። አልወደውም እንትን ፍሬው ሲገባ። ስለዚህ የምትችሉትን ያህል ፍሬ እናወጣለን። ሎሚያችንን ከቆረጥን በኋላ እንከትፈዋለን ማለት ነው። በትንሹ ያው እንግዲህ ማጠባችንን እንዳለ ሆኖ ማለት ነው። ኦሬንጁንና ሎሚው ከነ እንትኑ ስለሆነ የምንጠቀመው እናጥበዋለን። ሎሚያችንን ከቆራረጠን በኋላ እዚህ ጋር ያዘጋጀነው ማር አለ አይደለ? ማር የሚያስፈልገን እንደ አሰራራችን መጠን ነው። አሁን አንድ ሎሚ አንድ ብርቱካን ካረግን ግማሽ ኩባያ የሚሆን ማር ነው የምንጠቀመው። ግን አንዳንድ ጊዜ እንደ ፍላጎታችን ማሩ እንዲበዛ ከፈለግን መጨመር እንችላለን ማለት ነው። ስለዚህ ሎሚውን ከከተፍን በኋላ ማር ውስጥ እንከተዋለን። ከዛ በኋላ ወደ ብርቱካናችን እንሄዳለን ማለት ነው። ብርቱካኑንም እንደዛው ፍሬውን እናወጣዋለን። እንግዲህ እኔ እንደ ልቤ የምነካው ያው እጄን በደንብ አድርጌ ታጥቤያለሁ። ብርቱካኑንም በደንብ አድርጌ አጥቤያለሁ። ብርቱካኑንም ልክ ሎሚውን እንደቆረጥነው ሳሳ አድርገን እንቆርጠዋለን። ይመስላል።
ትንሽዬ ቢላ ይዤ አላፈጥማኔ ወይስ ይመስላል። ኦሬንጃችንን በዚህ መልኩ ከከተፍን በኋላ ኦሬንጁንም በተመሳሳይ መልኩ እዛው ማር ያርግንበት እቃ ውስጥ እንከተዋለን ማለት ነው። ከዚህ በኋላ ዝንጅብላችንን እንደዚህ ከተፍ አድርገን እንዲቀለን ዝንጅብል ያው ለዚህ አነስ ያለ ዝንጅብል ስለሆነ ማሽን ውስጥ ከተን አንፈጨው። እቺን እቃ አለችኝ። እቺ ያው ባህላዊ የመፍጫ ዘዴ ናት። ዝንጅብሏን እዛ ውስጥ እንከታትና ጭቅጭቅ እናደርገዋለን። በደንብ አድርገን ነው የምንጨቀጭቀው። ማሽን ፈጭተን ማድረግ እንችላለን። እኔ ግን ለአሁን ብቻ ስለሆነ የምፈልገው ለዛ ነው። ከዛ ደግሞ እቺን እቃ በጣም ነው የምወዳት። ስለዚህ ፈጭተናል። ዝንጅብላችንን ከፈጨን በኋላ በአንድ ሁሉንም ከተያለው ዛሬ በደንብ እንድንደርስ ማለት ስለምፈልግ ባይ ዘ ዌይ ይሄ ለአንዴ ብቻ አይደለም አሁን የምሰራው። አሁን እንደ ቤተሰብ የምትጠጡ ከሆነ ሁሉንም በአንድ ቀን ሊያልቅ ይችላል። ለራሳችሁ ብቻ ከሆነ ግን እንደዚህ የሰራችሁት ይሄንን በደንብ ክዳን ጥብቅ ብሎ በሚዘጋ ክዳን ባለው እቃ ውስጥ አድርጋችሁ ማስቀመጥ ትችላላችሁ። እስከ 1 ወር ድረስ መቀመጥ ይችላል ማለት ነው። ከዛ ዝንጅብላችንን ካስገባን በኋላ አንድ የሾርባ ማንኪያ እርዳችንን እንጨምራለን ማለት ነው። አንድ የሾርባ ማንኪያ እርድ እንጨምራለን ማለት ነው። ይሄን ካደረግን በኋላ በደንብ አድርገን ማቀላቀል አለብን። ማሩንም እርዱንም ቀስ ብለን ማቀላቀል። እዩትማ እንዴት እንደሚያምር ከለሩ። በጣም አሪፍ ነገር ነው። በጣም ሄልዚ ነው። ሌላ ደግሞ ምነግራችሁ እርዱ ሰውነት እንደሚቀንስ ታውቃላችሁ አይደለ? ከሌላ ከጤና ጥቅሞቹ ባሻገር እንደገና ደግሞ ሰውነታችንን ለመቀነስ በጣም ይረዳናል። ስለዚህ ይሄ ነገር ሙሉ ለሙሉ በጣም ሄልዚ ነው። 4ቱም 5ቱም ነገሮች እዚህ ውስጥ የሚገቡት ሁሉም ጥቅም አላቸው። ሁሉም በጣም የሚገርም ጥቅም ያላቸው። ስለዚህ አሁን ይሄንን በቀን አንዴ ለልጆቻችን ራሱ ብናጠጣቸው ኢሚዩን ሲስተማቸውን ከፍ እናደርገዋለን። ጥሩ ነው በጣም። አሁን በደንብ አቀላቅየዋለሁ። አያችሁት? አሁን የኦሬንጁ የሌመኑ ጁስ ከማሩ ጋር እንትን ሲል በደንብ ሆነ፣ እንደ ጁሲ ነገር ሆነ በደንብ። በጣም ደስ የሚል ከለር ነው።
ባይዘው አሁን እኔ ለእናንተ ሳሳያችሁ ምናምን ክሊርሊ እንዲታያችሁ ትንሽ ጊዜ ይፈጃል እንጂ ለራሳችሁ ስታዘጋጁት በጣም በቀላሉ 5 ደቂቃ አይፈጅም። ግን ይሄንን በመናዘጋጅ ሰዓት ሌላ ቦታ ደግሞ ውሃ ጥደን ማዘጋጀት አለብን። ለምን በትኩስ ውሃ ነው። ከዛ ለአንድ ሰው ምን እናደርጋለን? ዘርገን ከሁሉም ነገር መቀላቀሉን እርግጠኛ እንሁን። ኦሬንጁንም ያድርገን ከዛ ሙቅ ውሃ ኦሬዲ አፍልቼ አዘጋጅቻለሁ። አለን ማለት ነው። እዩት እንዴት ደስ እንደሚል ላሳያችሁ። ከለሩ ደስ ሲል ቴስቱ በጣም ነው ደስ የሚለው። ስለዚህ ይሄ አሁን እዚህ ራሱ ቤት ይሄን ሰርቼ እስክጨርስ ለመጠጣት በጣም ብዙ ሰው በጉጉት እየጠበቀ ነው። በጣም ነው የሚወዱት። ቴስቱ በጣም ነው ደስ የሚለው። ልክ ስትጠጡት ያስታውቃችኋል። በቃ ጉሮሯችሁ ማሩ ምናምን ጽድት ሲያደርግላችሁ በጣም እንዳለ እኔ በጣም ትኩስ የሆነ ነገር መጠጣት አልችልም፣ ግን ያ አሪፍ ነው አያቃጥልም። ስለዚህ ይሄን አድርጋችሁ ሳል ካላችሁ ጉንፋን ካላችሁ ይሄ የሳይነስ አይነት የሚረብሽ አለርጂ ካላችሁ ይሄን መጠጣት ትችላላችሁ። እንደ ፋሚሊም ይሄን አንዴ ሰርታችሁ በቀን እንዳይቆይ ከፈለጋችሁ በአንድ ቀን መስራት ትችላላችሁ። ቢቆይም ደግሞ በእርግጠኝነት ምንም ችግር የለውም ማለት ነው። እኔ በሚቀጥለው ቪዲዮ ስመጣ በእርግጠኝነት ጉሮሮዬም ሁሉም ነገር ድኖ እንደምመጣ እርግጠኛ ነኝ። ስለተከታተላችሁ በጣም አመሰግናለሁ። ሰብስክራይብ አድርጉ፣ ሼር አድርጉት። አሁን ደግሞ ያለንበት ወቅት ክረምቱም እየገባ ነው። የኮሮናም ወቅት ስለሆነ ይሄ ለብዙ ሰዎች ይጠቅማል። ስለዚህ ሼር አድርጉት። ሰብስክራይብ ማድረግ አትርሱ። በጣም አመሰግናለሁ። መልካም ጊዜ። ባይ ቻው።